ከዛ መተን እዚ ያለ ነው ይሄ መቃብር እንዲሆን ቆርጥን ተነስተን የመጣ ነው ያንን ሰራው ዳግም እንዳይፈጠርና ዳግም የስግራይ ህዝብ ጫና እንዳያደርግ አድርገን ልንቀብር ነው የመጣ ቤት ሆነ ከመታረድ እዚ ሞተ ቢፋለም ይሻላል እዚ ያለውን ደሞ ይሄንን ጣላት ከበፊትም ነቀዋለን አሁንም እንዳለው ነው ያው ከዛ በላይ የደከመ እንጂ ከዛ በላይ የበለጠ አይደለም እና እዚ መጥቶ እንድንቀብረው አስተላልፍላችኋለሁ ተነስተናል ላንዴ ልንቀብረው ተነስተናል አለና እና ሁሉ ሰው ነው የተነሳው በቃ ላንዴ ለመጠረሻው እንቀብረዋለን ትግራይ ላይ ወደዚህ ከመጣ መቃብር ነው እንጂ ዝም ብሎ አይሄድም